እንጠቀማቸዋለን ማለት ነው። ስለዚህ ከእነዚህ ውህድ ውስጥ አሁን ለምሳሌ እኛ ከኢንተርኔት አውርደን ማስገባት እንችላለን። ግን እዚህ ዲፎልት ያስቀምጣልን ዶክተሮች እነዚህ ነው። አሁን ለምሳሌ ከዚህ ውስጥ አንዱ ይሄን ቀለም መርጬ እዚህ ጋር ይሄን ቀለም ፊል በዚህ በባክግራውንድ ላይ ምን ማለት በምንሰራበት ሰዓት ላይ ፊትን ለማጽዳት ያግዘን ኮስሜቲክ ብለር ሶርስ ይባላል። አሁን ለምሳሌ እዚህ ጋር አንዳንድ ያሉ ነገሮችን መጀመሪያ አንድ ይሄን ብለር ከመጠቀማችን በፊት ከላይ ያየናቸው ቱልሶች እነዚህ ማለትም እነዚህ ስፖት ሂሊንግ ብረሽ ቱልስ፣ ሂሊንግ ብረሽ ቱልስ፣ ፓች ቱልስ የምንላቸው እነዚህ ሁሉ ሙሉ ለሪታችመንት የሚያግዙን ስለሆነ በእነዚህ አሁን ለምሳሌ በፓች ቱልስ ቅድም እንዳለ እዚህ ጋር ማይሆኑ ነገሮችን ከኖርማል ፊት ጋር ያመሳሰል
እንደዚህ አድርጎ ሞር ነጭ እንዲሆንልን ሞር ነጭ እንዲሆንልን ፓርት አሁን ዳሽ ቱልስ ጥቅሙ ምንድነው? ሞር የአይን ፓርት ላይ ያቺ ስትሪንግዙን በጣም ቀንሳችሁ መሆን አለበት እንዳይጎዳ። ማድረግ ትችላላችሁ ማለት ነው። ኦኬ ይሄም አንደኛ ፓርት ሙቭ እናደርግበት ፓዝ ነው። ይሄ አንዳንድ ፓዞች ሙቭ ማይሆኑትን በዚህ ነው የምናንቀሳቅሰው እና ይሄንም እናያለን በሌላ ቱቶሪያል። ይሄንን ፓዝ ምን አይነት ቱልስ ላይ እንደምንጠቀም ምን አይነት ኢሜጆች ላይ እንደምንጠቀም እናያለን ማለት ነው። ኦኬ ሌላኛው ደግሞ ምንድነው? አሁንም ያው ሴሌክት የምናደርግበት ነው ሼፖች። አሁን ለምሳሌ ቅድም እንዳልኳችሁ ከሬክታንጉላር የሆነ የፈለግናትን ፓርት እንደዚህ ሴሌክት እያደረግ ባክግራውንዱ ፊል እንዲሆንልን የሚያግዘን ማለት ነው። ይሄ እነዚህ ምንም ባሉ ቱልስ ነው። ብዙ ቱልሶችን ነው የምታገኙት በዚህ ላይ። አሁን ለምሳሌ እዚህ ጋር ልክ ካስተም ቱልስን ስትነኩ ከላይ እንደምታዩት ብዙ አይነት ቱልሶች አሉ። ስትነኩ ይሄ ራቢት መሳሪያ ስትፈልጉ ይሄ ቀለም ባይዘ ፎርግራውንድ ላይ ቅድም እንዳልኳችሁ ፎርግራውንዱ ላይ የመረጣችሁትን ነው ፊልም ያደርግላችሁ። ይሄው እንደዚህ ያደርጋችሁ ደስ ያላችሁን ስዕሎችና እንትን የመረጣችሁ ሴሌክት ያደርጋችሁ ወደ ፈለጋችሁ